ከዛሬ ሶስት ወር በፊት ህዳር 18 ቀን የፖለቲካ ፓርቲዎች ድርድርና ውይይት ማስጀመሪያ መድረክ ሲከፈት ፓርቲዎቹ ከመሰባሰብ እስከ ህገ መንግስት ማሻሻል ብዙ ሀሳብ ላይ ሊመክሩ ተስማምተው ነበር በሰባና ሰማኒያ በተንዛዛ ሁኔታ ለህዝብ የምናስተላልፈው መልእክት ማተራመስ እንጂ ግልጽ የሆነ አመለካከት ይዞ ህዝቡ እንዲማር እንዲያቅ እንዲጠይቅ እንዲቆጣጠረን አናደርገው ስለዚህ በሶስት ወይም በአራት ፓርቲ እንጠቃለን አሁን ሰባ ሰው ማገዙ በጣም ከባድ ነው አቶ አረጋዊ ያሉትን መቀበል ብንችል ሶስት አራት መሆኑ ጥቅሙ ምንድን ነው አሁን ለሁላችሁም ቢሮ ለሁላችሁም ሪሶርስ ማገዝ ከባድ ስለሚሆን የሀሳብ ልዩነት ከሌለ ሰብሰብ ማለቱ ይጠቅማል በዚህ ህገ መንግስት ጉዳይ ላይ ውይይት አለመደረጉ ኢፍታዊነት ነው ብለን እናምናለን አሁን የምንቀይረው ማንኛውም ህግ በሁላችን ቅቡል ሆነው ለአመታት የሚቆይ መሆን እንዲችል ካለ ፍላጎት ብቻ የሚነሳ ነው እንጂ ቲም እኛ አቋቁመናል በጋራም ልክ እንደሌላው ቲም አቋቁመን እንፈትሻለን የትኛው አሁን ይስተካከል የትኛው ቀስ እያለ ይሁን የሚለው እናያለን ሰፊ ሳቤን ይዞ የተጀመረ ውይይት በሦስት ወራት ውስጥ ከቅድመ ውይይትና ድርድር ሥራዎች አልዘለለም በአንድ አንቀጽ አንድ ቀን ሙሉ እስከ መዋል የደረሰው የፓርቲዎቹ የቅድመ ውይይት መድረኮች በሦስት ወራት ሁለት ህጎችን ብቻ አስገኝተዋል። አንዱ የውይይትና ድርድር አሰራር መመሪያ ደንብ ሲጸድቅ የፓርቲዎቹ እንቅስቃሴ መግዣ የቃል ኪዳን ሰነድ ደግሞ ሰነዱ በውይይት ዳብሮና ስምምነት ተደርሶበት ለፓርቲዎቹ መፈራረም ከዚህ በኋላ ሁለት ሳምንትን ይጠብቃል የፓርቲዎቹ የሦስት ወራት ውይይት ውጤት ሲታይ ከፍጥነትና ውጤት አንጻር መንዛዛት የሚታይበት ስለመሆንም ይጠቀሳል በዚህ ሀሳብ የሚስማሙት ራሳቸው ፓርቲዎችም የችግሩ አንድ መስኤ የፓርቲዎቹ ቁጥር መብዛትና የጥራት ማነስ ነው የሚል ምክንያት ያስቀምጣሉ የፓርቲዎቹ በጣም እና ጥቃቅን ናቸው አሳሳባቸውን በጣም የተራራቀ ነው የግንዛቤ ደረጃም በእጅጉ ይለያያል የፖለቲካ አመለካከትም ርቀት አለ አሁን የድርጅት ጋጋታ ነው ያለው ምንድን ነው ቢባልም ይሄ ነው ይሄ ነው ብሎ ለማስረዳትም አስቸጋሪ ሁኔታ ነው ያለው ከዛ በላይ በህዝቡ ዘንድ ኮንዥንም እየፈጠረ ነው ስክነት ማጣት ብስለት ማነስ የውይይት አጀንዳን እስካለመረዳት ሌላው በስካሁኑ የፓርቲ ውይይት መድረኮች የታዩ ችግሮች ናቸው አንዳንዴ መድረኩ የቧልት እስኪመስል ድረስ ዋዛና ፈዘዛን ያስተናግዳል ቃል ሰዓትን ይበላል አምስተኛው ፓራግራፍ መጀመሪያ ላይ ለዜጎች የሚል እንዲሁ አንድ ቃል ቢገባ ህዝቦች እያልን ስንሄድ ሁሉ ጊዜ የተናጠልም ሆነ ዜጎችን እየገደፍን ስለሆነ ዜጎች የምለው ቃል ኢትዝ ኖት ን ኮንስቲቱሽን አርቲክል ሰርቲናይን ዋን መልሳቸው አለኝ ማንበት ትችላላችሁ ኢትዝ አንኮንስቲቱሽናል ማለዳ ጥዋት የምለው ላይ ማለዳ ይሁን ጥዋት ይሁን ማለዳ ማለት ማለት ነው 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 ማለዳ ነው አስቢ ጥዋት ማለዳ ነው ማለዳ ደግሞ ምንድን ነው ብዬ ነው በውይይት መድረኮቹ አልፎ አልፎ ከሚታይ እንዲህ ካለው የውይይት መልክ በመነሳት አንዳንድ የፖለቲካ ፓርቲዎች በመድረኩ ላይ እየተሳተፉ ያሉ ፓርቲዎች ለሀገሪቱ ህዝብ ይመጥናሉ ወይ እስከ ማለት የደረሰ ጥያቄ እንድንሰነንዝር አስገድዶናል ሲሉም ይደመጣሉ አንዳንዶቹ ከውጭ ናቸው ዋንማን ፓርቲ አለ በአንድ ተመሳሳይ የብሔረሰብ ድርጅት ውስጥ ብዙ ድርጅቶች አሉ እነዚህ እነዚህ ሁሉ ነገሮች አሁን ላለው አቅም ማነስ አሁን ላለው ለምንገኝበት መድረክ የምንመጥን አለመሆን የነበርንበት ሁኔታም ስለሆነ እንግዲህ ችግሩን ከማኘክ የበለጠ ፈጥነን መውጣት እንዳለብን ግን በሁሉም ዘርፍ ግንዛቤ መያዝ አለበት የግትርነት ካልቸር የሰጣ ገባ ወይም የሰጥቶ መቀበል ካልቸር ገና መማር አለብን ሶስት ወራትን የተሻገረው ከአምስት በላይ የውይይት መድረኮች የተስተናገዱበት የፓርቲዎች ውይይት ምንም እንኳን ምንጩ የኔዘርላንድስ መንግስት ቢሆን ከአዳራሽ ኪራይ እስከ መስተንግዶ ለእያንዳንዱ ስብሰባ ብዙ ገንዘብ ፈሶበታል ከሁሉም በላይ ጎልቶ የሚነሳው ጥያቄ ግን ትልቅ ፖለቲካዊ መፍትሄ በምትሻ ሀገር እንዲህ ባለ ፍጥነት ፖለቲካዊ ምላሽ መስጠት ይቻላል ወይ የሚል ነው በዚህ ሁኔታ ከሄድን ግን ችግሮችን ለመፍታት የምንሄድበት ፍጥነትና ችግሮች የሚሄዱበት ፍጥነት በጣም የተራራቀ ስለሆነ ምናልባትም ችግርን አስቀድሞ የሚፈታ ፕሮአክቲቭ መሆናችን ቀርቶ ወደ ተከላካይነትና ወደ እሳት ማጥፋት እንዳንሄድ ስጋት አለኝ መረጃዎቹ እንደሚያሳዩት ፓርቲዎቹ ለድርድርና ውይይት ከ30 በላይ አጀንዳዎችን ለብሔራዊ ምርጫ ቦርድ አቅርበዋል በስካሁን አካሄዳቸው ደግሞ ለአንድ መመሪያ አንድ ወር ተኩል ይፈጃሉ በዚህ ስሌት ቢጓዙ ለ አጀንዳዎች 45 ወራት ወይም አራት ዓመታት ገደማን ያስፈልጋቸዋል ይህ ግን አዋጭ አይደለም ስለዚህ ምን ይደረግ በመንግስትና በምርጫ ወርድ በኩል ፈጣን ነገር መደረግ አለበት ብዬ አስባለሁ ለምሳሌ ምርጫ ወርድ ስብሰባዎችን በተከታታይና በፍጥነት አድርጎ እነዚህ ነገሮች ቶሎ ተቋጭተው የሚሄዱበትን ነገር ፓርቲዎቹ ሁለተኛ መፍትሄ የሚሉት መቶ ሶስት የደረሰው የፖለቲካ ፓርቲና ድርጅቶችን ቁጥር ቢያንስ ለድርድሩ ሲባል እንኳን ማሳነስና የውይይት መድረኩን በማጥበብ ውጤታማ ማድረግ ይገባል የሚል ነው በአቋም በአመለካከት በሀሳብ እንድንሰባሰብ ግፊት እየተደረገ ነው ግላዊ ጥቅም ወደ ጎንት ቀርቶ ሀገራዊ እሽዎችን እነሱ ላይ ፎካስ በማድረግ እንድንሄድ ጥረት እየተደረገ ነው በመላች ኮሊሽን ደረጃ ልክ እንደ መድረክ እንደ ኢህአዴግ ሌሎችም እንደሚያደርጉት የፖለቲካ ኳሊሽን መፍጠር ከዛም እዛም ባይደረስ ለዚህ ጉዳይ ብቻ ተብሎ ደግሞ ክላስተር ተፈጥሮ በዚህ በጋራ ምክር ቤቱ ለመሳተፍ በግሩፕ በክላስተር በክላስተር ሰው ቢወክሉ ከህዳር ወር ጀምሮ በውይይትና ድርድር ቅድመ ሥራ ላይ ያሉት ፓርቲዎች ምናልባት በቀጣይ መጋቢት ወር ወደ ዋናው ድርድርና ውይይት ሊገቡ ይችላሉ።